ይሄ ሁለተኛው እና ሶስተኛው መቶ ዓመት እና ወደ ኋላም ደግሞ ከአራተኛው መቶ ዓመት በፊት የተጻፈው የመጽሐፍ ቅዱስ ጥንታዊ ቅጂዎች ወይም ማኑስክሪፕቶች ካለመኖራቸው የተነሳ እነ ባውርና ሞሮሶቭ የመሳሰሉት ሰዎች ያነሱት ጉዳይ ደግሞ ወንጌል በኋላ በአራተኛው መቶ ዓመት የተጻፈ ሊሆን ይችላል የሚለው ደግሞ ምን ሆነ? በአንደኛው መቶ ዓመት የተጻፉ ጥንታዊ የወንጌል ክፍሎች በዓለም ላይ በተለያዩ ቦታዎች ተገኙ። ለምሳሌ ከዮሐንስ ወንጌል የተወሰነ ክፍል በአንደኛው መቶ ዓመት ማብቂያና ሁለተኛው መቶ ዓመት መጀመሪያ ላይ የተጻፈ እንግዲህ እነሱ በዚህ ካርቦን ዴቲንግ ምን በሚሉት መንገድ እነሱ ራሳቸው ያረጋገጡት ማለት ነው። የዮሐንስ ወንጌል የተወሰነ ክፍሉ ጥንታዊ ቅጂ ማኑስክሪፕት ተገኘ። ስለዚህ ኦልሞስት ራሱ ዮሐንስ ወንጌላዊ በነበረበት ዘመን የተቀዳ ከዮሐንስ ወንጌል የተቀዳ ወንጌል አለን ማለት ነው። ከዛ በሁለተኛው መቶ ዓመትም በሶስተኛው መቶ ዓመትም የተጻፉ የተለያዩ ጥንታዊ የመጽሐፍ ቅዱስ ክፍሎች በዓለም ተገኙ። ስለዚህ መጽሐፍ ቅዱስ በአራተኛው መቶ የተጻፈ ሊሆን ይችላል የሚለው ግምት ስህተት መሆኑ ራሱ በጥናት በተገኙ ጥንታዊ ቅጂዎች ተረጋገጠ። ምክንያቱም በአንደኛው መቶ ዓመት በሁለተኛው መቶ ዓመት በሶስተኛው መቶ ዓመት የተጻፉ ጥንታዊ የመጽሐፍ ቅዱስ ቅጂዎች ማኑስክሪፕቶች ተገኝተዋል። ከዚህም በተጨማሪ ከአራተኛው መቶ ዓመት በፊት በነበሩት የቤተክርስቲያን አባቶች የመጽሐፍ ቅዱስ ክፍሎች ብሉይም ሐዲስም ተጠቅሰዋል። ለምሳሌ እስከ ሶስተኛ መቶ ዓመት በነበሩት የቤተክርስቲያን አባቶች እነ ቅዱስ ሄሬኒዮስ፣ እነ ተርቱሊያን ወይም ጠርጠሉስ፣ እነ ኦሪገን፣ እነ ቅዱስ አግናጢዮስ፣ እነ ቅዱስ ፖሊካርፐስ፣ እነ ቅዱስ ቀሌምንጦስ ዘሮምና ሌሎቹ በጣም ብዙ ትምህርቶችን ጽፈዋል። ሲጽፉ ከመጽሐፍ ቅዱስ ከወንጌልም ከኦሪትም ከብሉይም ከሐዲስም እየጠቀሱ ነው። ይህንን ባጠኑ ምሁራን ዘንድ ጥንቱ የመጽሐፍ ቅዱስ ባይኖር እንኳን አሉ፣ ሐዲስ ኪዳን ባይገኝ እንኳን ከነዚህ አባቶች ስለጠቀሱ ወንጌልን እንደገና መልሶ መጻፍ ይቻላል፣ ሪኮንስትራክት ማድረግ ይቻላል እስኪሉ ድረስ የተረጋገጠ ነው። እንግዲህ መጽሐፍ ቅዱስ እውነተኛነቱን ራሱ ከውስጡ ማረጋገጥ የሚችል ብዙ እውነታ የያዘ ነው ማለት ነው። ጥንታዊ የመጽሐፍ ቅዱስ ክፍሎችን ብዛት እንደው ለማሳየት ያክል ሐዲስ ኪዳን በተጻፈበት በጥንተ ቋንቋው በኦሪጂናል ቋንቋ በግሪኩ 5300 የሚያክሉ ጥንታዊ የግሪክ መጽሐፍት ክፍሎች ወይም ማኑስክሪፕቶች አሉ። በላቲን ቡልጌት ደግሞ 10000 የሚያክሉ ጥንታዊ ማኑስክሪፕቶች አሉ። በግዕዝ ያሉትን በኮፕቲክ በአርሜኒያ በጆርጂያና በመሳሰሉ ያሉትን የተለያዩ ጥንታዊ የመጽሐፍ ቅዱስ ጽሑፎች ነው ማኑስክሪፕቶችን ደግሞ አንድ ላይ ተጠቃለው ከ9300 በላይ አሉ። በድምሩ ከ24000 በላይ ጥንታውያን የሆኑ የሐዲስ ኪዳን ማስረጃዎች አሉ ማለት ነው። ስለዚህ መጽሐፍ ቅዱስ ስለ እውነተኛነቱ ራሱ የሚመሰክር መጽሐፍ ነው። ውጭም ሲጠና ከመሬትም ሲቆፈር የሚገኝ የሚመሰክር መጽሐፍ ነው። ሌላው መጽሐፍ ቅዱስ እውነተኛነቱን የሚመሰክሩት በውስጡ የተነገሩና የተፈጸሙ ትንቢቶች ናቸው። መጽሐፍ ቅዱስ በጣም በሚገርም ሁኔታ በብሉይ ኪዳን የተነገሩ በብዙ መቶ በሺ የሚቆጠሩ ትንቢቶች በሐዲስ ኪዳን በየዘመናቱ ተፈጽመዋል። በብሉይ ኪዳን ተነግረው በዛው በብሉይ እየተፈጸሙ አሉ፣ በተወሰኑ ዓመታት መቀዳደም ማለት ነው። በብሉይ ኪዳን ተነግረው በሐዲስ ኪዳን የተፈጸሙ አሉ፣ ደግሞ ዳግም ምጽአትን የሚጠብቁ ደግሞ የተወሰኑ ትንቢቶች አሉ። አሁን ክርስቶስ ዳግመኛ ዓለምን ለማሳለፍ እንደሚመጣ ይህን በተመለከተው ከተነገሩት ትንቢቶችና እኛ ካለንበት ዘመን ወደፊት እሱ ባወቀ ከሚሆኑ የተወሰኑ ትንቢቶች ውጭ ያሉት ትንቢቶች ተፈጽመዋል። እነዚህ ሁሉ መጽሐፍ ቅዱስ የሚናገረው ተአማኒነት ያለው እውነት መሆኑን ራሳቸው የሚመሰክሩ መጽሐፍት ናቸው። ይህ በጣም ሰፊ ጉዳይ ስለሆነ ወደዚህ ዝርዝር በእውነቱ በዚህ የመጽሐፍ ቅዱስ ትምህርት መግቢያ ትምህርት ወደ ዝርዝሩ አንገባ። ምናልባት ግን ትንሽ ማሳያ ካስፈለገ አንድ ሁለት ሶስት ነጥቦችን ብቻ ላንሳ። በውስጡ የተነገሩ ትንቢቶች እንዴት እንደተፈጸሙ ለምሳሌ ባቢሎን በጣም ገናና ሀገር ገናና መንግስት ነበረች። ባቢሎን በሜዶናዊ በቂሮስ እጅ እንደምትወድቅ ቀድሞ ከመጥፋቷ ብዙ ዓመት ቀድሞ ተነግሮ ነበር። ትንቢተ ኢሳያስ ምዕራፍ 45 ቁጥር 1 ላይ ባቢሎንን ስለሚያጠፋ ቂሮስ ተባለው ሜዶናዊ በስሙ ነው የተነገረ። በስሙ ተጠርቶ ራሱ እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ ፈታ ዘንድ በሮቹም እንዳይዘጉ መዝጊያዎቹን በፊቱ ከፍት ዘንድ ቀኝ እጁን ሊያስኩት ለቂሮስ እንዲህ ይላል ብሎ በስሙ ነው ገና ሳይመጣ የጠራው። እና ቂሮስ ልክ በትንቢቱ እንደተነገረው ባቢሎንን በጣም ገናና አስፈሪ የነበረች አገር ነበረች። ግን በሚገርም ሁኔታ ቂሮስ ባቢሎንን ድል አድርጎ አጥፍቷታል። ትንቢቱ የተጻፈው ከክርስቶስ ልደት በፊት ከ701
እስከ 681 ባለው ጊዜ ውስጥ ነበር የተፈጸመው ግን በ539 ዓመት ቅድመ ልደተ ክርስቶስ ከተነገረ ከ140 ዓመት በኋላ ማለት ነው። ይህን የመሰሉ በጣም ብዙ ትንቢቶች አሉ በመጽሐፍ ቅዱስ። ነነዌ እንደምትጠፋ በትንቢተ ነሐም ምዕራፍ 3 ቁጥር 1 እስከ 3 ላይ ተጽፏል። ነነዌ በትንቢተ ዮናስ ላይ እንደተጻፈው በጣም ሰፊ የሶስት ቀን የእግር ጎዳና የምታስኬድ በጣም ትልቅ ገናና ከተማ ነበረች። ይሄ ትንቢቱ የተጻፈው በ614 ዓመት ቅድመ ልደተ ክርስቶስ አካባቢ ሲሆን ከሁለት ዓመት በኋላ ልክ እንደተነገረ ነነዌ ጠፍታለች። ዛሬ ነነዌ ታላቅ የአርኪኦሎጂ የመሬት ቁፈራ የጥናት ቦታ ናት። በኢራቅ የምትገኝ የአርኪኦሎጂ ጥናት ቦታ ናት። በጣም ትልቅ ከተማ የነበረች በተነገረው ሁኔታ የጠፋች ናት። ሶስተኛ ይህን ትንቢትን በተመለከተ ይህን ብቻ እንመልከትና ወደ ቀጣይ ጉዳይ እንሄዳለን። ሮማውያን አይሁድን እንደሚያጠፏቸው እንደሚማርኳቸው በኦሪትም ተነግሮ ነበር። ጌታችንም በወንጌል ነግሮን ነበር። አይሁድ ክርስቶስን ባለመቀበላቸው ወደ እነሱ ሲመጣ ከእነሱ መካከል ሰው ሆኖ ሲያስተምር ያን ሁሉ ሲያደርግላቸው አልቀበልም ብለው አሳልፈው ለጲላጦስ ሮማዊ ለሮማዊ ዳኛ ሰጥተው እንዲሰቀል አልብነ ንጉሥ ዘንበለ ቄሳር፣ ከቄሳር በቀር ንጉሥ የለንም፣ የዚህ ሰው ደም በእኛና በልጅ ልጆቻችን ላይ ይሁን ብለው ከእግዚአብሔር ጋር ጨርሶ ላይገናኙ ራሳቸው ተፋቱ። በዚህ ምክንያት ይሄንን ካደረጉ ምን እንደሚገጥማቸው አስቀድሞ እግዚአብሔር ነግሯቸው ነበር። በኦሪት ዘዳግም ገና አስቀድሞ ምዕራፍ 28 ቁጥር 29 እስከ 52 ላይ እንዲህ ይላል እግዚአብሔር። እግዚአብሔር እንግዲህ ማስጠንቀቂያ ነው፣ ከእኔ ብትርቁ ሕጌን ባትጠብቁ እንዲህ እንዲህ ይልና እግዚአብሔር ቋንቋቸውን የማታውቀውን ፊታቸው የደነደነውን ሽማግሌውንም የማያፍሩትን ሕፃኑንም የማይምሩትን ሕዝብ ንስር እንደሚበር ከሩቅ አገር ከምድር ዳር ያመጣብሃል። እንግዲህ በባህል በቋንቋ በምን የማትገናኟቸውን የማይራሩ ጨካኞችን ንስር እንደሚበር ከሩቅ አገር ከምድረ በዳር አመጣባቸዋለሁ ይላል። እንግዲህ ቅድም እንዳልነው ይህን ባለመቀበላቸው ጌታችን ብዙ ነገራቸው፣ ወዮ አለ፣ አዘነላቸው። ሊሰሙ ስላልቻሉ ይሄ የተነገረው ከክርስቶስ ልደት በፊት በ1400 ቅድመ ልደተ ክርስቶስ ነው። በ1400 ቀድሞ ይሄ የተፈጸመባቸው ግን በ67 ዓመተ ምህረት እስከ 70 ባለው አይሁድ በሮማውያን ላይ ባመፁ ጊዜ ነበር። ከ67 ዓመተ ምህረት ጀምሮ አይሁድ በሮማውያን ላይ ያመፁ፣ ያን ጊዜ ልክ በተነገረው መሰረት እንደ ንስር የሚበሩ ከሩቅ አገር ከምድር ዳር አመጣብሃለሁ፣ የማይራሩ ቋንቋቸውን የማታውቃቸው እንደተባለ እነዚህ ሮማውያን ናቸው። ከታሪክ ድርሳናት እንደምንረዳው የሮማ የጦር ኃይል የሮማውያን ወታደሮች ሲሄዱ ልክ እንደ ባንዲራ አይነት ማለት ነው አርማቸው የሚበር ንስር አይነት አድርገው ያን ይዘው ነበር የሚሄዱ። ሮማውያን አይሁድን ሊያጠፉ ሲመጡ ያን አርማ ይዘው ነው የመጡት። ልክ እንደ ንስር የሚበር ይመጣል ያጠፋል እንደተባሉ ሮማውያን ናቸው። አርማቸው ንስር ነበረ። መጡ። እንግዲህ አይሁድን በጣም አሰቃቂ በሆነ ሁኔታ ከአንድ ሚሊዮን በላይ ጠፍተው ከዛ በላይ የሚሆኑ ደግሞ ተማርከው በጣም አሳዛኝ በሆነ ሁኔታ ከኢየሩሳሌም ተሳደው እስከ 1968 ዓመተ ምህረት ድረስ የዛሬ 70 ዓመት መንግስታቸው መልሰው እስከሚመሰርቱ ድረስ በዓለም ተሳደው ተፈትነው ነው የኖሩት። ስለዚህ ያ ንስር የተባሉ ሮማውያን መጥተው እንደሚያጠፏቸው እንደተነገረው በዛው መንገድ ነው የተፈጸመባቸው። እንዲሁም መድኃኒታችን ኢየሱስ ክርስቶስ ይህንን በተመለከተ ሲናገር ማቴዎስ ምዕራፍ 24 ቁጥር 28 ላይ በድን ወዳለበት በዚያ ንስሮች ይሰበሰባሉ ብሏል። ሀባሃሎ ገደላ ህዬ ይትጋብው አንስርት። በድን እንግዲህ እንደሚታወቀው ነፍስ የተለየ ነው። ስለዚህ በድን የተባለው አይሁድ ናቸው፣ እግዚአብሔር ስለተለያቸው፣ እነሱ ከእግዚአብሔር ስለተለዩ ወደ በድን ወደ አይሁድ ንስሮች ይሰበሰባሉ ማለት እግዚአብሔር ወደ ተለያቸው ክርስቶስን አሳልፈው ሰቅሎታል፣ ይሄን ሰው አስወግድልን ብለዋል። ስለዚህ እግዚአብሔርን ስለተለዩት በድን ስለሆኑ ወደ እነዚህ ንስሮች ማለት ሮማውያን ይመጣሉ ማለት ነው። ስለዚህ ሮማውያን መጡ፣ አጠፏቸው። እንግዲህ ይሄ ሁሉ በመጽሐፍ ቅዱስ እንደተነገረው በቀጥታ የተፈጸመ ትንቢት ነው። ከዚህ በተጨማሪ ከሩቅ አገር ከምድር ዳር ያመጣብሃል ነበር የተባለው። ያን ጊዜ ጆሴፈስ ወይም ዮሴፍ ወልደ ኮሪዮንም እንደጻፈው ሌሎች የታሪክ ሰዎችም እንደጻፉት ሮማውያን አይሁድ ተነስተው በጣም አስቸግረዋቸው ስለነበረ በሌላ የዓለም ዳርቻ የነበሩ ወታደሮቻቸውን ሁሉ ክተት ብለው በሰሜን አፍሪካ ይገዙ ስለነበር ከሰሜን አፍሪካ ከተለያዩ ከመካከለኛው አውሮፓ ከምዕራብ አውሮፓ ከመካከለኛው ምስራቅ የነበሩ የጦር ኃይላቸውን በሙሉ ከሩቅ ቦታ ያለውን ሁሉ አሰባስበው ወደ ኢየሩሳሌም ነበር ያዘመቱባቸው። ስለዚህ ከሩቅ አገር ከምድር ዳር ያመጣብሃል እንደተባለ ከየሩቁ ከሰሜን አፍሪካ ሳይቀር ከምዕራብ አውሮፓ ሳይቀር ወደ ኢየሩሳሌም አዝምተው ነው ሮማውያን አይሁድን ያጠፏቸውና በተነገረው መንገድ ነው የተፈጸመባቸው። ይህንና ይህን የመሳሰሉ በሺ የሚቆጠሩ ትንቢቶች በመጽሐፍ ቅዱስ ተነግረው የተፈጸሙ
ናቸው። ስለዚህ ትንቢቶች በጣም ራሳቸው ሊቻሉ ሰፊ ነገሮች ስለሆኑ ለማሳያ እነዚህ ነው ያህል ካየን ይበቃል። እንግዲህ መጽሐፍ ቅዱስ የተነገረውን እየፈጸመ በተግባር ያሳየ ነው ማለት ነው እውነተኛነቱን። ሌላው መጽሐፍ ቅዱስ እውነተኛ መሆኑን የሚያሳየው የሚያረጋግጥልን እንደው በማስረጃ ካላየሁ አላምንም ለሚሉ እውነትም ነው ስንል ዝም ብሎ በመቀበል ደረጃ ብቻ ሳይሆን በተረጋገጠም ነገር እውነት መሆኑን ለማሳየት የከርሰ ምድር ቁፋሮ ግኝቶች ወይም አርኪኦሎጂካል ኤቪደንሶች አርኪኦሎጂካል ግኝቶች መጽሐፍ ቅዱስ ምን ያህል እውነት እንደሆነ በየዘመኑ እያሳዩ እያስረዱ ይገኛሉ። እንግዲህ ቅድም እንዳነሳ ነው መጽሐፍ ቅዱስን ካለመቀበል አልፈው ሃይማኖትን ለመንቀፍ ክርስትና ለመንቀፍ መጽሐፍ ቅዱስ ስተት ነው፣ እርስ በርሱ የሚጋጭ ተቃርኖ ያለው ቁም ነገር አይደለም ብለው ይህን ለማሳየት ማስረጃ ፍለጋ መሬትን የሚቆፍሩ መዛግብትን የሚመረምሩ ብዙ ሰዎች ካሰቡትና ከተመኙት በተቃራኒ የሆነ ነገር ነው እያገኙ ያሉት። ያገኟቸው ግኝቶች ሁሉም ያረጋገጡላቸው ነገር ቢኖር በመጽሐፍ ቅዱስ የተጻፉት ታሪኮች እውነት መሆናቸውን ነው። እነዚያ የተገኙት ነገሮች የተጻፉት ጣዖት አምላኪ በሆኑ ሰዎች ቢሆኑ ትንሽ ማሳያ እንመልከት፣ ከአርኪኦሎጂያዊ ግኝቶች መካከል ማለት ነው። አንደኛ የዘፍጥረት ታሪክ ነው። ኦሪት ዘፍጥረት ላይ ያለው ከምዕራፍ 1 እስከ ቁጥር 3 ያለው ስለ ፍጥረት አፈጣጠርና ውድቀት ይህን በተመለከተ የተጻፈውን በጣም ብዙ የሚባሉ ኤቲስቶችና አግኖስቲስት የሆኑ አዋቂዎች ነን፣ ሳይንቲስቶች ነን፣ ፈላስፎች ነን የሚሉ እንደ ተረት ነበር የሚቆጥሩት። እውነት ያልሆነ እንደ ሚቶሎጂ ወይም እንደ ሌጀንድ አፈ ታሪክ ነበር የሚቆጥሩት። ስለዚህ መሬት ሲቆፈር የሚገኙ ግኝቶች፣ ሳይንሳዊ ግኝቶች መጽሐፍ ቅዱስ ይሄ ተረት መሆኑን ያረጋግጡልናል፣ ያሳዩልናል በሚል ተስፋ ብዙ ቆፈሩ። ያገኟቸው ነገሮች ከዚህ ተቃራኒ እነሱ በማይፈልጉ መንገድ መጽሐፍ ቅዱስ እውነት መሆኑን የሚያሳዩ ነው የሆኑት። ለምሳሌ በአሶር የተገኘ ድንጋይ ላይ ጽሑፍ፣ በመካከለኛው ምስራቅ ማለት ነው፣ እንግዲህ በዛሬዋ ኢራን እና የተወሰነ የኢራቅ ክፍል፣ በአሶር የተገኘ የድንጋይ ላይ ጽሑፍ፣ ድንጋይ ላይ የተጻፈ ጽሑፍ አሁን ያለው ተወስዶ በእንግሊዝ ሙዚየም ውስጥ ነው፣ ብሪቲሽ ሙዚየም እንግሊዝ ውስጥ ነው። በመጽሐፍ ቅዱስ የተነገረውን የሥነ ፍጥረት ታሪክ በሚገርም ሁኔታ በዝርዝር ይናገራል ያ ጽሑፉ። ፍጥረት ሲጀመር አንድ ወንድና አንዲት ሴት ብቻ የነበሩ መሆናቸውን ሁሉ ይናገራል። እንደዚሁም ደግሞ በዚያው በብሪቲሽ ሙዚየም ላይ ያለ አንድ ሌላ ድንጋይ ላይ ጽሑፍ፣ የባቢሎናውያን ምሰሶ ላይ የጻፉት ጽሑፍ የመጀመሪያዎቹን ሰዎች ስዕል አለው። በመካከላቸው ላይ ዛፍ፣ ከጀርባቸው ደግሞ እባብ አድርጎ የተሳለ ስዕል አለ። ይህ እንግዲህ በዘፍጥረት ላይ ያለውን እንዳለ በስዕላዊ መንገድ ነው የገለጸው ማለት ነው። ልብ ማለት ያለብን አሁን ይሄ እነዚህ ድንጋይ ላይ ጽሑፎች የተጻፉት በእስራኤላውያን አይደለም፣ በእግዚአብሔር ነቢያት አይደለም፣ በእግዚአብሔር አያምኑ በነበሩ የተለያየ ጣዖት ያመልኩ በነበሩ ሰዎች ነው። ግን ያ የተጻፈው ልክ መጽሐፍ ቅዱስ ላይ ካለው ጋር አንድ ሆኖ ነው የተገኘው። ስለዚህ እንዳሰቡት መጽሐፍ ቅዱስ ላይ ያለው ይሄ አፈታሪክ ወይም ዝም ብሎ ተረት ሳይሆን በዛን ዘመን በነበሩ በተለያዩ ህብረተሰብ ዘንድ ይታወቅ የነበረ እውነታ መሆኑን አረጋግጧል። የጥፋት ውሃ በኖህ ዘመን የተፈጸመውን የጥፋት ውሃም ታሪክ እንደዚሁ ተረት ነው፣ ያልተፈጸመ ነገር ነው ይሉ ነበር ብዙ የአማንያን ምሁራን። ነገር ግን አሁን በተለያዩ ጥናቶች ምንድን ነው የተገኘው? ጥልቅ ጥናቶች እየተካሄዱ በሄደ መጠን ውሸትና ፈጠራ መሆኑ ሳይሆን እውነት መሆኑ ነው እየተረጋገጠ ያለው። ለምሳሌ በተራሮች ጫፍ ላይ በባህር ውስጥ ብቻ የሚኖሩ እንስሳትና እጽዋት ቅሬታ አካላቸው፣ አጽማቸው ተገኝቷል። እንግዲህ በባህር ውስጥ የሚኖሩ አሳንና የመሳሰሉ የተለያዩ የባህር እንስሳት አራዊት፣ እንዲሁም ደግሞ የባህር እጽዋት ተራራ ጫፍ ላይ ምን ይወስዳቸዋል? በምን ምክንያት እዛ ሊገኙ አይችሉም? ይሄ ምንድነው የሚያሳየው? ልክ እንደተባለው በመጽሐፍ ቅዱስ ላይ እንደተጻፈው በኖህ ዘመን የጥፋት ውሃ ሲሆን ውሃዎች እስከ ተራራዎች ሞልተው እንደነበርና እነዛ ወደ ላይ ወጥተው እንደነበረ፣ ኋላ ግን ውሃው ሲጎድል እዛ ላይ የቀሩት እዛው እንደቀሩ የሚያሳይ ነው። እንግዲህ ይህን ጥናቶች ራሳቸው የኖህ እና በእሱ ዘመን የተፈጸመው የጥፋት ውሃ ኖህ ወደ መርከቡ መግባት ይህ ሁሉ እውነት መሆኑን ያሳያሉ። ስለ ቋንቋ መደባለቅ ኦሪት ዘፍጥረት ምዕራፍ 11 ላይ ያለውንም እንደዚሁም ብዙ መጽሐፍ ቅዱስን የማይቀበሉ ሰዎች
ሁሉን ነገር እኛ ዳሰን አጥንተን ካልደረስንበት አናምንም የሚሉ ሰዎች አይቀበሉትም ነበር። ይሄ ተረት ነው። ጥንቱንም ቢሆን ቋንቋ ብዙ ነው። እንግዲህ ሰው ምንጩ አንድ ነው ብለው ስለማያምኑ ቋንቋም እንደዚሁ ነው እንጂ በአንድ ጊዜ በባቢሎን በሰናወር ሜዳ በባቢሎን የተፈጸመ አይደለም ይሉ ነበር። ነገር ግን ይሄን ያጠኑ ሰዎች ያገኙት ግኝት የሚያሳየው ኦሪት ዘፍጥረት ምዕራፍ 11 ላይ የተጻፈው እውነት መሆኑን ነው። ሚስተር ስሚዝ የተባለ አንድ አርኪኦሎጂስት በነነዌ ፍርስራሽ ውስጥ አንድ የድንጋይ ላይ ጽሑፍ አገኘ። አሁን ወስደውት እንግሊዝ ሙዚየም ነው፣ ብሪቲሽ ሙዚየም ላይ ነው ያለው። በጽሑፉም ላይ ስለ ቋንቋ መደበላለቅና ስለ ባቢሎን ግንብ መሰራት ይናገራል። በባቢሎን ግንብ ተሰርቶ እንደነበረ ቋንቋ ስለመደበላለቁ በግልጽ ይናገራል። እንግዲህ እነዛ ሰዎች የእግዚአብሔር ነቢያት አይደሉም ይሄን የጻፉት። ስለዚህ በመጽሐፍ ቅዱስ ያሉ የተለያዩ ነገሮች ሲጠና መሬት ውስጥ በሚገኙ ጽሑፎችም እየተመሰከሩ እየተረጋገጡ ነው ማለት ነው። ስለ ሰዶምና ገሞራ ጥፋት ኦሪት ዘፍጥረት ምዕራፍ 19 ላይ ስላለው ብዙዎች አያምኑ ነበር። ግን አሁን በሰዶምና በገሞራ ጥፋት እንደነበረ የሚያሳዩ የመሬት ውስጥ የድንጋይ ላይ ጽሑፎች አሁንም ተገኝተዋል። ብዙዎቹ ተወስደው ብሪቲሽ ሙዚየም ላይ ነው ያሉ። እንደውም ቅርብ ጊዜ አንድ የተወሰኑ የአርኪኦሎጂስቶች ቡድን ከዮርዳኖስ ማዶ አካባቢ ጥንት ምናልባት ሰዶምና ገሞራ ሳይሆን አይቀርም ተብሎ የሚገመት የከተማ ፍርስራሽን አግኝተዋል። እና ያ የከተማ የጠፋው በእሳት እንደሆነ ልክ አንድ ነገር አንድ ከተማ በእሳት ሲጠፋ የሚገኘው ብዙ የአመድና የእሳት ቅሬት የከሰል አይነት ብዙ ብዙ ክምችት ያለው መሆኑን አግኝተዋል። እና ምናልባት ሰዶምና ገሞራ ሳይሆን አይቀርም ብለዋል። ይሄ ወደፊት የሚታይ ይሆናል። ስለዚህ ይህንና ይህን የመሳሰሉ በመጽሐፍ ቅዱስ ያሉ የተጻፉ ነገሮች የማያምኑም ሰዎች ቢሆኑ መሬትን እየቆፈሩ እያረጋገጡ ያሉት ነው። ግብፃውያን በሙሴ ዘመን ወይንን ያውቁና ይጠጡ የነበረ ስለመሆኑም ብዙዎች ይጠራጠሩ ነበረ። እንግዲህ በመጽሐፍ ቅዱስ ዮሴፍ በእስር ቤት ካገኛቸው ሁለት ሰዎች አንዱ የፈርዖን የወይን አቅራቢዎች አለቃ ነበረ። ሆኖም ግን በዮሴፍ ዘመን ግብፃውያን ወይንን አይጠጡም ነበረ። ስለዚህ ይህ ታሪክ ስህተት ነው የሚሉ ሰዎች ነበሩ። ይህ ስህተት ነው የሚሉት በተለይ ሄሮድቱስና ፕሉታርክ የተባሉ ታላላቅ የታሪክ ሰዎች ይህንን ግብፃውያን በዛን ዘመን ወይን አይጠጡም ብለው በግልጽ ጽፈው ስለነበረ መጽሐፍ ቅዱስን ከማመን ይልቅ እነ ፕሉታርክን ማመን ይሻላል ብለው ነው። ዞሮ ዞሮ የእምነት ልዩነት ነው፣ የሚያምኑትን ነው የለዩት። በሂደት ግን ምንድን ነው የሆነው? በተለያዩ ጥናቶች በግብፅ በኢጂፕቶሎጂስቶች በግብፅ የግብፅን ታሪክ በሚያጠኑ ሰዎች መቃብሮች እየተቆፈሩ የተለያዩ ድንጋዮች ጽሑፎች በተገኙ መጠን ልክ በኦሪት ዘፍጥረት ላይ የተጻፈው ታሪክ ትክክል ሆኖ ነው የተገኘው። እንዲሁም በአንዳንድ የግብፃውያን መቃብሮች ላይ የወይን አጠማመቅን ሂደት ከወይኑ ተከል አንስቶ ፍሬው ሲጨመቅ፣ ወይኑ ሲለይና በቃ ሲቀመጥ የሚያሳዩ ስዕሎች ሁሉ ተገኝተዋል። አንዳንድ ጠርሙሶችም ላይ በዛን ዘመን ማለት ነው በዮሴፍ ዘመን ከነበሩ በመቃብር ላይ እና በመሳሰሉ ከተገኙ ጽሁፎችና እንደውም አንዳንዶቹ ጠርሙሶች ቅሬቶች ላይ ወይን የሚል ጽሁፍ በዛን ጊዜ የግብፃውያን ቋንቋ ሁሉ ተጽፎ ተገኝቷል። እነዚያው ቅሬቶች በዮሴፍ ዘመን ረሃብ የነበረ መሆኑንም ይናገራሉ። ስለዚህ መጽሐፍ ቅዱስ ላይ ያለው ስለ ዮሴፍ በዛ ስላለው ሁኔታ የሚናገረው እውነት መሆኑን የመቃብር ላይ ጽሁፎች፣ መሬት ተቆፍረው የሚወጡ ጠርሙሶች፣ ድንጋዮች ሁሉ እየመሰከሩ ነው ማለት ነው። እንደዚሁም እስራኤላውያን በግብፅ መኖራቸውን መሰቃየታቸውን ከዚያ መውጣታቸውን አናምንም የሚሉ ሰዎች ነበሩ። ይህ ተረት ነው፣ እስራኤላውያን ግብፅም አልኖሩም፣ ቀይ ባህርም ተከፍሎ አልተሻገሩም የሚሉ ብዙዎች ነበሩ። አሁን ግን ቀይ ባህር ተከፍሎ መሻገራቸውን፣ እስራኤላውያን በግብፅ የኖሩ መሆናቸውን ሁሉ የተለያዩ የታሪክ ማስረጃዎች እያሳዩ ነው። የግብፅ የጥንታውያን ጽሁፎች ታላቁ ራምሴስ ፊቶምና ራምሴ የተባሉትን ሁለቱን ከተሞች ለመስራት የውጭ አገር ሰዎችን መቅጠሩን መጠቀሙን ያሳያሉ። እንግዲህ እነዚያ የውጭ አገር ሰዎች ማን መሆናቸውን መጽሐፍ ቅዱስ ይነግረናል። ኦሪት ዘጸአት ምዕራፍ አንድ ላይ እስራኤላውያን ፊቶምና ራምሴ የተባሉ ሁለት ከተሞችን ለፈርዖን ሰሩ ይላል። ይህንን አሁን በግብፅ ውስጥ የተገኙ የመቃብር ጽሁፎችም ይህንን ተናግረዋል። እንዲሁም አርኪኦሎጂስቶች ቴብስ በተባለ ግብፅ ውስጥ ባለ ቴብስ በተባለ ቦታ በዛ በቴብስ በተገኘ መቃብር ላይ እስራኤላውያን ለመንግስት ስራ በግድ እንዲሰሩ ይደረጉ እንደነበርና በባርነት መኖራቸውን የሚጠቅስ ጽሁፍም ተገኝቷል። ስለዚህ ኦሪት ዘጸአት ላይ ያለውን ይሄ ብዙ ሰዎች አንቀበለውም ሲሉ የተነበረውን ራሱ የግብፃውያን የመቃብር ላይ እና የመሬት ውስጥ ቁፈራ ውጤቶች እየተናገሩ ነው ማለት ነው። ጌታችን በኢያሪኮ አይነ ስውሩን የመፈወሱንም ነገር በተመለከተ እንዲሁም ደግሞ ኢያሪኮ አጠቃላይ ኢያሪኮ በተአምር ፈርሳለች የሚባለው ውሸት ነው፣ ተረት ነው የሚሉ ነበሩ። ኢያሪኮ ግን አሁን የነበረችበት ቦታ ሁሉ በአርኪኦሎጂስቶች ተቆፍሮ ወጥቶ ሁለንተና ዙሪያ የፈረሰው ወደ ውስጥ መሆኑ ልክ መጽሐፍ ቅዱስ እንደሚነግር
ወደ ውስጥ መፍረሱን ግን ደግሞ አንድ ቦታ ላይ ብቻ ያልፈረሰ መሆኑ ልክ መጽሐፍ ኢያሱ ላይ እንዳለው ዝርዝሩን እንግዲህ ያን ጊዜ ሲንደርስ ያን መጽሐፍ የሚያስተምሩ መምህራን ያነሱት ይሆናል። እዛ ላይ ልክ ራኬብ ወይም ረአብ በነበረችበት ጥግ የነበረው አልፈረሰም። በዛው ልክ በዛ ሁኔታ ነው አርኪኦሎጂስቶቹ ቆፍሮ ያገኙት። እና ከዚህ ጋር በተያያዘ ደግሞ በወንጌል ላይ ሁለት የተለያዩ የሚመስሉ አጻጻፎች አሉ። ማቴዎስ ወንጌል ምዕራፍ 20 ቁጥር 29 እስከ 34 ምን ይላል? ከኢያሪኮም ሲወጡ ብዙ ሕዝብ ተከተሉት። እነሆም ሁለት ዕውሮች በመንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ማረን ብለው ጮሁ ይላል። አሁን ከኢያሪኮ ምን ሲሉ ነው የሚለው? ሲወጡ ይላል። ሲወጡ ማቴዎስ ላይ ሲወጡ ይላል። ሉቃስ 18 ቁጥር 35 እስከ 43 ደግሞ ወደ ኢያሪኮም በቀረበ ጊዜ ይላል። ገና ሳይገቡ ማለት ነው። አንደኛው ሲወጡ ይላል ማቴዎስ ማለት ነው። ሉቃስ ደግሞ ገና በቀረበ ጊዜ ልክ ያነው ታሪክ ይነግረናል። ወደ ኢያሪኮን በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝብም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። ከዛም ጌታ እንደሆነ ሲሰማ የዳዊት ልጅ ሆይ ማረኝ አለ ይላል። አሁን ሁለቱ በገጸ ነባሲያቸው የሚቃረኑ ነው የሚመስሉት። ምክንያቱም አንደኛው በቀረበ ጊዜ ይላል ሉቃስ፣ ማቴዎስ ደግሞ ሲወጡ ይላል። ሲወጡ ማለት ገብተዋል ማለት። ይሄ በጣም እስከ ቅርብ ጊዜ ድረስ መጽሐፍ ቅዱስን በእምነት ሳይሆን ሁሉን ነገር ካላየን አናምንም ለሚሉም እንደገና ደግሞ ለመንቀፍም ለሚቸኩሉ ሰዎች በጣም ምቹ ነገር ነበር። ግን አሁን ቅርብ ጊዜ በተደረገ ቁፈራ ምንድን ነው የተገኘው? የጥንቷ ኢያሪኮ ብቻ ሳትሆን የተገኘችው ሁለት አይነት ኢያሪኮ እንደነበረ ነው የተገኘው። አንደኛው ኦልድ ጀሪኮ ወይም የጥንቱ የአይሁድ ኢያሪኮ ሲሆን፣ ሁለተኛው ደግሞ አዲሷ ኢያሪኮ ወይም የሮማውያን ኢያሪኮ ናቸው። በሁለቱ መካከል የ1.5 ኪሎ ሜትር ርቀት ነበራቸው። ስለዚህ ሲወጡ ያለው ከአንደኛዋ ሲወጡ ማለት ነው። በቀረቡ ጊዜ ያለው ደግሞ ከሌላኛዋ፣ ምክንያቱም ከአንደኛዋ ሲወጡ ወደ ሌላኛዋ ይቀርባሉ፣ ወደ ሌላኛዋ ሲቀርቡ ከአንደኛዋ ወጥተዋል ማለት ነው። እና መሬት በተቆፈረች መጠን፣ የተለያዩ ጥናቶች በተደረጉ መጠን ወደዚህ እውነት በመጽሐፍ ቅዱስ ያለው የተጻፈው እውነት መሆኑን እየመሰከሩ ነው ያሉት። ሁሉ ነገር ሰማያት ይነግራ ስብሐት እግዚአብሔር ወግብረ እደዊሁ ያዳ ሰማያት እንደተባለው ሰማያትም ምድርም በታች ያለው ሁሉ ለኢየሱስ ክርስቶስም ይስገድ እንደተባለው የሚያሳየው ሁሉም እውነትን ነው። ስለዚህ መጽሐፍ ቅዱስ እኔ እውነት ነኝ እመኑኝ ስለሚል ብቻ ሳይሆን በተለያየ መንገድ ሲጠና እውነትነቱ ግልጥ ብሎ የሚገኝ መጽሐፍ ስለሆነ ነው እውነት ነው የምንለው። እስራኤላውያን ቀይ ባህርን ስለመሻገራቸው እስከ ቅርብ ጊዜ ድረስ ብዙ ሰዎች ፈርዖን ሰጥሟል፣ እስራኤላውያን ተሻግረዋል፣ ባህር ተከፍሏል የሚለውን አይቀበሉም ነበር። አሁን ግን በሚገባ ግብፃውያን የሰረገላ ቅሬቶች ሳይቀሩ እስራኤላውያን በተሻገሩበት ቦታ ያው 1300 ዓመት በላይ ስለሆነው አብዛኛዎቹ ባህር ውስጥ ስለሆነ ቢጠፉ የተወሰኑ ግን የሰረገላ ተሽከርካሪ ይሄ እንደ ጎማ ያለው እሱ ሁሉ ተገኝቷል በተሻገሩበት ቦታ። ይህን እንግዲህ እንደ እግዚአብሔር ፈቃድ ኦሪት ዘጸአት ላይ እዛ ላይ የሚኖሩ መምህራን ጊዜው ሲደርስ ያነሱት ይሆናል። ግን በሚገባ በአርኪኦሎጂስቶች ተጠንቶ የተሻገሩበት ምልክት ሁሉ ተገኝቷል። የሰረገላ ቅሬቶች ሁሉ ሳይቀር የሰው አጽሞች ሁሉ ሳይቀሩ በዛ መንገድ ተገኝተዋል። ጲላጦስ ስለመኖሩ ተረት ነው የሚሉ ሁሉ ነበሩ። እስከ ቅርብ ጊዜ ድረስ ጌታችንን ለሞት አሳልፎ የሰጠው ጲላጦስ፣ ጴንጤናዊ ጲላጦስ ተረት ነው፣ በታሪክ ያልኖረ ሰው ነው። የመጽሐፍ ቅዱስ ጸሐፊዎች የፈበረኩት ልቦለዳዊ ገጸ ባህሪ ወይም ካራክተር ነው ይሉ ነበር ብዙ ሰው። ግን ቅርብ ጊዜ ጲላጦስ ነበረበት ተብሎ የሚታሰበውን ቂሳሪያ የነበረውን ስድስተኛውን ቤተ መንግስት ሲቆፍሩ ከዛ ከመሬት ውስጥ ምን አገኙ? ጲላጦስ በዘመኑ ለነበረው ቄሳር መታሰቢያ ያቆመውን የሐውልት ድንጋይ አገኙ። ከዛ ከስሩ ምን ይላል? ጴንጤናዊው ጲላጦስ ፖንቴስ ፒላት የሚል ድንጋይ ላይ የተጻፈ ጽሑፍ አግኝተዋል። ያ ድንጋይ ላይ የተጻፈው ስለ ጲላጦስ የሚናገረው ጲላጦስ የሚባል ሰው የኖረ መሆኑን የሚናገረው ድንጋይ አሁን እስራኤል ውስጥ ኢየሩሳሌም ሙዚየም አለ። ዳዊትም ስለመኖሩ የሚጠራጠሩ ብዙዎች ነበሩ። ዳዊት መጽሐፍ ቅዱስ የፈጠረው ገጸ ባህሪ ነው እንጂ እንደዚህ አይነት ሰው አልኖረም፣ ቢብሊካል ካራክተር ነው፣ ዝም ብሎ ሌጀንድ ነው የሚሉ ነበሩ እስከ ዛሬ 20 ዓመት አካባቢ ድረስ። የዛሬ 20 ዓመት አካባቢ ግን እንደዚሁ እስራኤል ውስጥ ሲያጠኑ ስሙ የተጻፈበት ድንጋይ መሬት ውስጥ አገኙ። ያ ድንጋይ አሁንም ኢየሩሳሌም ሙዚየም ውስጥ አለ። ቀያፋም እንዲሁ ጌታችን ማታ ከሐና የተወሰደበት ሐና አማቱ ነበር፣ በፊት ሊቀ ካህናት የነበረው ከዛ ወደ ቀያፋ ተወስዶ በዛ ታስሮ እንዳደረ መጽሐፍ ቅዱስ ይነግረናል። እነዚህ ወገኖች ግን ቀያፋ ያልነበረ ሰው ነው ይሉ ነበር። አሁን ግን ከጥቂት ዓመታት በፊት በተደረገ የመሬት ላይ ቁፋሮ ቀያፋ ከነ ቤቱ ነው እንዳለ መሬት ውስጥ ተቀብሮ ኖሮ ተቆፍሮ የተገኘ። ስለዚህ ዛሬ ቀያፋ የነበረ ሰው ብቻ ሳይሆን ቤቱም ጌታችን ታስሮ ያደረበትን ቦታ አለ። ስለዚህ ማንም ሰው ዛሬ በስም አጠራሩ ክብርና ምስጋና ይግባውና
ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ተይዞ በቀያፋ ቤት እስረኛ ሆኖ ቆሞ ያደረበትን ቦታ ሄዶ ከቦታው ላይ መቆም ይቻላል። ስለዚህ መሬት በተቆፈረች መጠን እውነት መሆኑን ያረጋግጠች ነው ያለችው። ስለዚህ መጽሐፍ ቅዱስ እውነት ነው የምንለው በብዙ ማስረጃ የተረጋገጠ ስለሆነ በእምነት ስለምንቀበለው ብቻ አለ። አዎ እምነት ከምንም በላይ ነው። እምነት ከምንም በላይ ነው። ግን ደግሞ በድካም እንመን አይተን እንመን እንደሚሉ የቶማስ አይነት ጠባይ ላለባቸውም ሰዎች ሁሉ ነገር እውነትነቱን ያሳያል። እና ይሄን ሁሉ የተመለከተ አንድ አርኪኦሎጂስት ምንም እንኳን ሰውየው በእግዚአብሔር የማያምን ኤቲስትም ቢሆን እንዲህ ብሏል፣ ግን ምስክርነቱን ሰጥቷል። No archaeological discovery has ever contradicted the Bible. Archaeology only contradicts the critics of the Bible. እስካሁን የተገኙ ምንም አይነት የአርኪኦሎጂ ውጤቶች ግኝቶች መጽሐፍ ቅዱስን አልተቃረኑም። በአንጻሩ አርኪኦሎጂ የሚቃረነው መጽሐፍ ቅዱስን የሚነቅፉ የሚተቹ ሰዎችን ብቻ ነው ይላል። ይሄ ክርስቲያን አይደለም ኤቲስት ነው እንዲህ ያለው ምስክርነቱ። The new evidence that demands a verdict. ጆሽ ማክዶዌል የተባለ ሰው በጻፈው መጽሐፍ ላይ የተጠቀሰ ነው። እንግዲህ የእግዚአብሔር ቃል እውነት ነው፣ መጽሐፍ ቅዱስ እውነት ነው ስንል በጥንታዊ ቅሪቶችም የጽሑፍ ቅሪቶች በማኑስክሪፕት በሙት ባህር ጥቅሎችም በመሬት ቁፈራ በአርኪኦሎጂ በሚገኙትም በታሪክ ጥናት በሚገኙት በሚረጋገጡትም ሁሉ እውነተኛነቱን የሚመሰክር መጽሐፍ ነው።